ሰላም ጤና ይስጥልን ክብራትና ክብራን የኢትዮ ታይምስ ቢትሰዎች ለሰዓቱ የተመረጡ አዳዲስ መረጃዎችን ይዘላችሁ ቀርበናል። ከመረጃዎቻችን መካከለም በአማራ ክልል ኢንተርኔት የተደቀቀባቸው ከተሞች ቁጥር ወደ 18 ከፍ ማለታቸው ተሰምቷል። ከነዚህም ውስጥ ባህር ዳርን ጨምሮ በተለያዩ የአማራ ክልል ከተሞች ኢንተርኔት እንደተደቀቀና ማህበረሰቡ ዳታ ከፍቶ እየተጠቀመ እንደሆነ ተሰምቷል። በዝርዝር የምንመለከተው ጉዳይ ነው። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በምርጫ ቅስቀሳ ወቅት የተፈጸመባቸው የግድያ ሙከራ ህዳር 2017 ላይ የሚደረገውን የምርጫ ሂደትን ከመቀየሩም በላይ የአገሪቱን ፖለቲካ እስከ ወዲያኛው የሚቀይር ክስተት ነው ተብሏል። የቢቢሲ የሰሜን አሜሪካ አርታይ የሆነችው ሳራ ስሚዝ ዶናልድ ትራምፕ የግድያ ሙከራ ከተፈጸመባቸው በኋላ ፊታቸው ላይ ደም እየታየ በሴክሬት ሰርቪስ አባላት ተሸፍነው ከመድረክ እየወረዱ አይበገሬነታቸውን ለመግለጽ እጃቸውን ወደ ላይ አንስተው የሚታዩበት ምስል ለታሪክ የሚቀመጥ ሳይሆን የአሜሪካን ፖለቲካ እስከ ወዲያኛው የሚቀይር ነው ብላለች። የአሜሪካው ፕሬዚዳንት ጆ ባይደንም የቀድሞ ፕሬዚዳንት ዶናልድ ትራምፕ ደህናና በጥሩ ሁኔታ ላይ በመሆናቸው እፎይታ እንደተሰማቸው ትናንት ማምሻውን ባወጡት መግለጫ አስታውቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም በቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ላይ በተቃጣው ጥቃት በእጅጉ ማዘናቸውን ገልጸዋል። ዶክተር አብይ በኤክስ ገጻቸው ላይ ባሰፈሩት ጽሁፍ ጥቃቱን አስደንጋጭ ብለውታል። በግድያ ሙከራው የወጡ አዳዲስ መረጃዎችን በዝርዝር የምንመለከተው ሌላኛው ርዕሰ ጉዳያችን ነው። በሌሎች መረጃዎቻችን ደግሞ የኤርትራ ፕሬዚዳንት ኢሳያስ አፈወርቂ ኤርትራ ሉዓላዊነቷን ለማስጠበቅና በኃይል ለሚደረግ የትኛውንም ትንኮሳ ለመመከት በዝግጅት ላይ መሆናቸውን መናገራቸውን፣ የሱዳኑ ጄኔራል አልቡርሃን ጦር ከህወሓት የተቀበላቸውን ወታደሮች አሰልፎ እየተዋጋ እንደሆነ መሰማቱና የአማራ ፋኖ በጎንደር እዝም ጥብቅ መግለጫ ሰጥቷል። በመግለጫውም የደቡብ ጎንደር የከተማ አስተዳደሮች ውስጥ ያሉ ባለስልጣናት የመኖሪያ ቤታቸውን፣ መኪናቸውን እንዲሁም ሌሎች ንብረቶቻቸውን ለመሸጥ እየተንቀሳቀሱ መሆኑን የክፍለ ጦሩ የመረጃና ደህንነት ቡድን ማረጋገጡን ነው በመግለጫቸው ያካተቱት። አመራሮች ሀብትና ንብረታቸውን ሽጠውም አሜሪካ ለመሄድ ዝግጅታቸውን መጨረሳቸውን የክፍለ ጦሩ መረጃ ያሳያል ሲል ነው የአማራ ፋኖ ጎንደር ህዝብ መግለጫ የሰጠው። በዝርዝር የምንመለከተው ጉዳይ ነው። አርቲስት አማኑኤል ሀብታሙም አሜሪካ መግባቱ ተሰምቷል። ሌሎች በዝርዝር የምንመለከታቸውን ጉዳዮች አካተናል። ቻናላችንን ሰብስክራይብ በማድረግ የደወል ምልክቷን በመጫንና መረጃውም ለብዙዎች እንዲዳረስ ላይክ በማድረግ እስከ መጨረሻው አብራችሁን ቆዩ። ወደ መጀመሪያው መረጃችን ስናልፍ የሱዳኑ ጄኔራል አልቡርሃን ጦር ከህወሓት የተቀበላቸውን ወታደሮች አሰልፎ እየተዋጋ መሆኑ ተነግሯል። አሻርቅ አላውሳጥ እንደዘገበው በአልቡርሃን የሚመራው የሱዳን ጦር የህዝብ ወያኔ ሀርነት ትግራይ ህወሓት ወታደሮችን አሰልፎ ባለፈው ወርሃ ሚያዝያ በተቀሰቀሰው ጦርነት ውስጥ እየተዋጋ ስለመሆኑ ተጨማሪ መረጃዎች ስለመውጣታቸው ዋቢዎችን ጠቅሶ አስነብቧል። እንደ አሻርቅ ከትግራይ ነጻ አውጪ ግንባር የተውጣጡ ኃይሎች ከአልቡርሃን መራሹ የሱዳን ጦር ጋር ተሰልፈው እየተፋለሙ ስለመገኘታቸው ተጨባጭና በሰነድ የተደገፈ መረጃ እያገኝና እየሰነደ እንደሚገኝ የሱዳን ፈጣን ድጋፍ RSF ኃይል በትናንቱ የዕለተ ቅዳሜ መግለጫው ይፋ ማድረጉን ዘግቧል። ወደ ከተማ መረጃችን ስናልፍ በአማራ ክልል ኢንተርኔት እንደተለቀቀ ተሰምቷል። በአማራ ክልል ባህር ዳር፣ ወልዲያ፣ ደብረ ብርሃን፣ ደሴ፣ ፍኖተ ሰላም፣ ደብረ ማርቆስ፣ ደጀን፣ ሰቆጣ፣ ጎንደር፣ ደብረ ታቦር፣ ገንዳ ውሃ፣ እንጅባራ፣ ፍኖተ ሰላምና በሌሎች አካባቢዎች በስሪጅና በፎርጂ የኢንተርኔት አገልግሎት ተለቋል። ኢትዮ ቴሌኮም በአማራ ክልል የተቋረጠውን ኢንተርኔት ለማስጀመር ከሚመለከተው አካል ጋር እየተነጋገርኩ ነው ማለቱ ይታወሳል። ዛሬ በአብዛኞቹ የአማራ ክልል አካባቢዎች ኢንተርኔት መለቀቁን የተሰማው ኢንተርኔቱ የተለቀቀው ከ330 ቀናት እግዳ በኋላ ነው። ዛሬ ከንጋቱ 12 ሰዓት ጀምሮ የተለቀቀው በአማራ ክልል ኢንተርኔት የተለቀቀላቸው ከተሞች ቁጥርም ወደ 18 ከፍ ማለታቸው ተሰምቷል። ወደ ቀጣይ መረጃችን ስናልፍ አርቲስት አማኑኤል ሀብታሙ አሜሪካ መግባቱ ተሰምቷል። እውቁ ተዋናይ አማኑኤል ሀብታሙ ሚያዝያ 15 ቀን 2016 ዓ.ም ወደ እስራኤል እየሄደ በጸጥታ አካላት ተይዞ በአዲስ አበባ በእስር መቆየቱ ይታወሳል። አርቲስቱ አሁን ከእስር ከተፈታ በኋላ ወደ አሜሪካ ማቅናቱን ያሬድ ሹመቴ በማህበራዊ ትስስር ገጹ አጋርቷል። ወደ ቀጣይ መረጃችን ስናልፍ በትግራይ የታጠቁ ኃይሎችና የውጭ ዜጎች ከሚሳተፉበት የወርቅ ህገወጥ ቁፋሮና ኮንትሮባንድ ጋር በተያያዘ ከሚያዝያ ወዲህ ብቻ ከ20 በላይ ሰዎች እንደተገደሉ በምርመራ ማረጋገጡን ሪፖርተር ዘግቧል። በተለይ እንደ አባጉና ወረዳ የሚገኘው የትግራይ ጀኔራሎች የሚቆጣጠሩት ረሃዋ የወርቅ ማውጫ ከፍተኛ ህገወጥ የወርቅ ቁፋሮና ኮንትሮባንድ እንደሚካሄድበትና ተዋናዮቹ የቀድሞ የህወሓት ተዋጊዎች፣ ወጣቶች፣ ስደተኞችና ቻይናውያን እንደሆኑ ነው ዘገባው የጠቀሰው። ዘገባው በሰሜን ምዕራብ ትግራይ በህንጻት የወርቅ ማውጫ ከሁለት ወራት በፊት
በፊት በቀድሞ የህዋ ታጣቂዎችና በጥበቃዎች መካከል በተከሰከሰ ግጭት 22 ሰዎች እንደሞቱ መስማቱን ገልጿል። ህገወጥ ወርቅ ወደ አዲስ አበባ፣ አስመራ፣ ሀርጌሳ፣ ናይሮቢና ካምፓላ እንደሚሸጥና ከዚያም መዳረሻው ዱባይ እንደሆነ ምንጮች ስለመናገራቸው በዘገባው ላይ ተጠቅሷል። ወደ ከተማ መረጃችን ስናልፍ የትራምፕ ግድያ ሙከራ የአሜሪካ አደገኛ የፖለቲካ ጅማሬና የህዳሩ ምርጫ አቅጣጫ ቀያሪ ክስተት እንደሆነ እየተነገረ ነው። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በምርጫ ቅስቀሳ ወቅት የተፈጸመባቸው ግድያ ሙከራ ህዳር 2017 ላይ የሚደረገውን የምርጫ ሂደትን ከመቀየሩም በላይ የአገሪቱን ፖለቲካ እስከወዲያኛው የሚቀይር ክስተት ነው ተብሏል። የቢቢሲ የሰሜን አሜሪካ አርታይ የሆነችው ሳራ ስሚዝ ዶናልድ ትራምፕ የግድያ ሙከራ ከተፈጸመባቸው በኋላ ፊታቸው ላይ ደም እየታየ በሴክሬት ሰርቪስ አባላት ተሸፍነው ከመድረክ ወረዱ አይበገሬነታቸውን ለመግለጽ እጃቸውን ወደ ላይ አንስተው የሚታዩበት ምስል ለታሪክ ብቻ የሚቀመጥ ሳይሆን የአሜሪካን ፖለቲካ እስከወዲያኛው የሚቀይር ነው ብላለች። የሰሜን አሜሪካ ዘጋቢው አንቶኒ ዛከር ደግሞ የተተኮሰባቸው ጥይት ትራምፕን ጨርፋ ያለፈች ብቻ አትሆንም፣ የአገሪቱ ፖለቲካ አደገኛ ጅማሬ ልትሆን ግን ትችላለች ይላል። የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በምርጫ ቅስቀሳ ላይ ሳሉ የግድያ ሙከራ ተፈጽሞባቸው በጥይት መመታታቸው ይታወሳል። ትራምፕ በአሜሪካዋ ፔንሲልቫኒያ ከደጋፊዎቻቸው ፊት ቆሞ ንግግር እያደረጉ ሳለ በርካታ ጥይቶች ወደ እርሳቸው የተተኮሱ ሲሆን በቀኝ በኩል ያለው ጆሮቸው በጥይት ተመቷል። የአሜሪካ ባለስልጣናት ክስተቱን የግድያ ሙከራ ብለው የገለጹ ሲሆን ጥቃት የፈጸመው ግለሰብ ከጸጥታ ኃይሎች በተተኮሰበት ጥይት ተገድሏል። በስም ያልተገለጸው የ22 ዓመት ወጣት በቀድሞ ፕሬዚዳንት ላይ የግድያ ሙከራ ለመፈጸም ምን እንዳነሳሳው ምርመራ እየተደረገ መሆኑም ተገልጿል። ሳራ ስሚዝ ይህ የፖለቲካ ፍላጎትን በኃይል ለማሳካት የተደረገ አስደንጋጭ የግድያ ሙከራ ህዳር 2017 ዓ.ም ለሚደረገው ምርጫ የሚደረጉ የምረጡኝ ዘመቻዎች የሚካሄዱበትን ሁኔታ የሚቀይር ይሆናልም ትላለች። አንቶኒ ደግሞ የቀድሞ ፕሬዚዳንት ላይ የተፈጸመው የግድያ ሙከራ በአሜሪካ ፖለቲካ ውስጥ ለአስርት ዓመታት የተገነባውን የደህንነት ስሜት በቅጽበት ያፈረሰ ጥቃት ሆኗል ይላል። ትራምፕ በዚህ ጥቃት የደረሰባቸው አደጋ ቀላል የሚባል ነው፣ ይሁን እንጂ ጆሮአቸውን የመታቸው ጥይት የፕሬዚዳንቱን ጭንቅላት ለጥቂት የሳተች ነበር። በአሜሪካ ለመጨረሻ ጊዜ ስመጥር በሆነ ፖለቲከኛ ላይ የግድያ ሙከራ የተፈጸመው እንደ ኢሮፓያን አቆጣጠር በ1981 ላይ ነበር። ከ43 ዓመታት በፊት ሮናልድ ሬጋን የግድያ ሙከራ ተፈጽሞባቸው ነበር። ከእርሳቸው በፊት ጆን ኤፍ ኬኔዲ እንደ ኢሮፓያን አቆጣጠር 1963 ዓ.ም ላይ ግድያ እንደተፈጸመባቸው ይታወሳል። ከ35ኛው የአሜሪካ ፕሬዚዳንት ግድያ በተጨማሪ የማርቲን ሉተር ኪንግ እንዲሁም የማልኮም ኤክስ ግድያ የአሜሪካን የፖለቲካ ሂደት አቅጣጫ ቀያሪ ክስተቶች ሆነው ተመዝግበዋል። ትራምፕ ላይ የተፈጸመውን ጥቃት ያወገዙት ጆ ባይደን ከግድያ ሙከራው በኋላ ሁሉንም የምርጫ ቅስቀሳቸውን አቁመዋል። የባይደን የምርጫ ቅስቀሳ ቡድን ትራምፕ የግድያ ሙከራ ተፈጽሞባቸው ቅስቀሳ ማድረጉ አግባብ አይደለም በሚል የሚያደርጓቸው ዘመቻዎች በጊዜያዊነት አቁመው ጥቃቱን እያወገዙ ነው። በፖለቲካ ዓለም የተለያየ አመለካከት ያላቸው አሜሪካውያን ትራምፕ ላይ የተፈጸመውን ጥቃት በማውገዝ አንድ አይነት አቋማቸውን እያንጸባረቁ ይገኛሉ። ሁሉም በዲሞክራሲያችን ውስጥ አመጽ ቦታ የለውም በሚል በአንድ ድምፅ አቋማቸውን እያሳውቁ ይገኛሉ። የቀድሞ ፕሬዚዳንቶች ባራክ ኦባማ፣ ጆርጅ ደብሊው ቡሽ፣ ቢል ክሊንተን እና ጂሚ ካርተር የግድያ ሙከራውን አጥብቀው ተቃውመዋል። ይህ በእንዲህ እንዳለ ትራምፕ ላይ ለተፈጸመው የግድያ ሙከራ ፕሬዚዳንት ጆ ባይደንን ተጠያቂ ያደረጉ ፖለቲከኞች አልጠፉም። ትራምፕ ፕሬዚዳንት ሆነው ቢመረጡ ምክትላቸው ሊሆኑ ይችላሉ የሚባሉት ሴናተር ጄዲ ቫንስ ለግድያ ሙከራው ፕሬዚዳንት ባይደንን ተጠያቂ አድርገዋል። ሴናተር ቫንስ በኤክስ ገጻቸው ላይ የባይደን ንግግር ትራምፕ ላይ ግድያ እንዲፈጸም የሚያበረታታ ነው ሲሉ ጠንከር ያሉ ወቀሳ ሰንዝረዋል። ከዚህ ሴናተር በተጨማሪ በቁጥር ጥቂት የማይባሉ የትራምፕ ደጋፊዎች የግድያ ሙከራውን የፈጸመው ግለሰብ በባይደን አስተዳደር ይሁንታ ያገኘ ነው ወደሚል የሴራ ትንተና እየገቡ ነው። የቢቢሲዋ ሳራ ስሚዝ ይህ አስደንጋጭ ክስተት በቀጣይ የምርጫ ቅስቀሳ ወቅት ጥሩ መንፈስ የሌለበት ፖለቲካዊ ፍትጊያን የሚያሳየን ይሆናልም ትላለች። ፕሬዚዳንት ጆ ባይደን የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ደህናና በጥሩ ሁኔታ ላይ በመሆናቸው እፎይታ እንደተሰማቸው ትናንት ማምሻውን ባወጡት መግለጫም አስታውቋል። የትራምፕ ምርጫ ቅስቀሳ ባወጣው መግለጫ የሪፐብሊካን ፕሬዚዳንታዊ እጩ ጥቃቱ ከደረሰባቸው በኋላ በአካባቢው በሚገኝ የሕክምና ተቋም አገልግሎት ማግኘታቸውን አስታውቋል። ትራምፕ ሴክሬት ሰርቪስ በመባል የሚታወቀው የአሜሪካው ፕሬዚዳንት ጥበቃ አገልግሎት ማመስገናቸውን የምርጫ ቅስቀሳ ቃል አቀባይ ስቲቨን ቼኡንግም አስታውቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም በቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የተቃጣው ጥቃት በእጅጉ ማዘናቸውን ገልጿል። ጠቅላይ ሚኒስትሩ ዶክተር አብይ አህመድ በቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ላይ በተፈጸመው ጥቃት ነው ማዘናቸውን የገለጹት። ጠቅላይ ሚኒስትር ዶክተር አብይ አህመድ በኤክስ ወይም ትዊተር ገጻቸው ላይ ባሰፈሩት ጽሁፍ ጥቃቱን አስደንጋጭ ብለውታል። ትራምፕ ከጉዳታቸው በፍጥነት እንዲያገግሙ ምኞታቸውን የገለጹት ጠቅላይ ሚኒስትሩ ቀጣዩ የአሜሪካ ምርጫ ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅም ተመኝተዋል።
ወደ ከተማ መረጃችን ስናልፍ ኢትዮ ቴሌኮም በአክሲዮን ተዋቅሮ እንደገና ሊቋቋም እንደሆነ ተሰምቷል። ለውጭ ኩባንያዎች እንዲሸጥ የታቀደው ድርሻ ዝቅ ይደረጋልም ነው የተባለው። መንግስት የኢትዮ ቴሌኮም 10% ድርሻ በአገር ውስጥ እንዲሸጥ ያሳለፈውን ውሳኔ ተፈጻሚ ለማድረግ በአክሲዮን ተዋቅሮ በድጋሚ እንደሚቋቋም ነው የተነገረው። ኢትዮ ቴሌኮም በቅርቡ ስራ ይጀምራል ተብሎ በሚጠበቀው የኢትዮጵያ መዋለ ንዋይ ገበያ አማካኝነት 10% ድርሻውን ለኢትዮጵያውያን እንደሚሸጥ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ሌሎች ጉዳዩ የሚመለከታቸው ከፍተኛ የመንግስት ባለስልጣናት በተደጋጋሚ በይፋ መናገራቸው ይታወሳል። ይህንን በተመለከተ ሪፖርተር ያነጋግራቸው የኢትዮ ቴሌኮም ዋና ስራ አስፈጻሚት ወይዘሪት ፈሬው ታምሩ የኢትዮ ቴሌኮምን 10% ድርሻ ለመሸጥ ሲደረግ የነበረው ዝግጅት መጠናቀቁንም ገልጸዋል። የኩባንያው አጠቃላይ ሀብት ግምታ ወይም አሴት ቫሉዌሽን ስሙን ከመግለጽ በተቆጠቡት አንድ የውጭ ኩባንያ ተሰርቶ መጠናቀቁን ተናግረው በጣም በቅርብ ጊዜ ውስጥ 10% ድርሻው ለሽያጭ ይቀርባል ብለዋል። ወደ ቀጣዩ መረጃችን ስናልፍ ደግሞ የአማራ ፋኖ በጎንደር እዝ የጀነራል ነጋ ተገኝ ክፍለ ጦር መግለጫ ሰጥቷል። በመግለጫውም የአማራ ፋኖ በአራቱም የአማራ ግዛቶች ማለትም ጎንደር፣ ጎጃም፣ ወሎና ሸዋ ላለፉት አንድ ዓመታት ከፍተኛ ተጋድሎ ሲያደርጉ ቆይተዋል። አገዛዙ የፋኖን በትር መቋቋም ባለመቻሉ በሰው ኃይል በመሳሪያም በስነልቦናም በፋኖ በመበለቱ እንዲሁም ከፍተኛ የሆነ ቁሳዊና የሞራል ኪሳራ ከመድረሱም በተጨማሪ የሚመኩበት ወታደር አብዛኛው በፋኖ እየተማረከ እንዲሁ እየከዳ ለፋኖ እጁን እየሰጠ ይገኛል ይላል መግለጫው። አስከትሎም ይህን የተመለከተው የአገዛዙ ባለስልጣናት አንድ ጊዜ አስታርቁኝ ሌላ ጊዜ ደግሞ አደራድሩኝ ብሎ የሰላም ኮንፈረንስ መጥራቱና ህዝብ ለማወያየት ሞክሮ አለመሳካቱንና ህዝቡ አገዛዙ የጫነበትን ቀንበር አሽቀንጥሮ ለመጣል እንደቆረጠና ከፋኖ ጎን መቆሙን ማሳየቱ አገዛዙን ተስፋ አስቆርጦታል ነው የሚለው መግለጫው። በማስከተልም ይህን የተመለከቱት የአገዛዙ ባለስልጣናት ሀብትና ንብረታቸውን እየሸጡ ለመኮብለል መዘጋጀታቸውን የፋኖ የመረጃ ምንጮች ያሳያሉ ነው የሚለው። የአማራ ፋኖ በጎንደር የጀኔራል ነጋ ተገኝ ክፍለ ጦር ከሚንቀሳቀስባቸው ቦታዎች ማለትም የደቡብ ጎንደር ደራ፣ ፎገራ፣ ፋርጣ ወረዳዎች እንዲሁም ወረታ፣ ሐሙሲትና ደብረ ታቦር የከተማ አስተዳደሮች ውስጥ ያሉ ባለስልጣናት የመኖሪያ ቤታቸውን፣ መኪናቸውን እንዲሁም ሌሎች ንብረታቸውን ለመሸጥ እየተንቀሳቀሱ መሆኑን የክፍለ ጦሩ የመረጃና ደህንነት ቡድን አረጋግጧል ነው የሚለው መረጃው። በተለይ ደብረ ታቦር ከተማ ላይ ያሉ አመራሮች ሀብትና ንብረታቸውን ሽጠው አሜሪካ ለመሄድ ዝግጅታቸውን መጨረሳቸውን የክፍለ ጦሩ መረጃ ያሳያል ሲል የአማራ ፋኖ በጎንደር እዝ የጀኔራል ነጋ ተገኝ ክፍለ ጦር መግለጫ ሰጥቷል። ወደ ከተማ መረጃችን ስናልፍ የሳዋ ወታደራዊ ማሰልጠኛ ተቋም ምስረታን 30ኛ ዓመት ምክንያት በማድረግ ኤርትራ የ36ኛውን ዙር ሀገር አቀፍ አገልግሎት የምረቃ ስነ ስርዓት ትናንት ጠዋት በሳዋ ወታደራዊ ማሰልጠኛ ተቋም በተለያዩ ወታደራዊ ትርኢቶች ታጅቦ ተካሂዷል። በምረቃ ስነ ስርዓቱ ላይ ፕሬዚዳንት ኢሳያስ አፈወርቂ ንግግር አድርገዋል። ፕሬዚዳንቱ በንግግራቸው ቀጠናዊና ዓለም አቀፋዊ የሆኑ ችግሮች እየተስተዋሉ ነው፣ ኤርትራ ሉዓላዊነቷን ለማስጠበቅና በኃይል ለሚደረግ የትኛውንም ትንኮሳ ለመመከት በዝግጅት ላይ መሆናቸውን ተናግረዋል። ኤርትራ ከጎረቤቶቿ ጋር ያላትን እንቅስቃሴ በጥሞና እየተከታተሉት መሆኑንም አውስተዋል።